ጤና ይስጥልን የኢትዮ ታይምስ ቤተሰቦች፣ እንዴት አላችሁ? አሁን የደረሱን መረጃዎች አሉ። ከመረጃዎቻችን መካከል የተወሰኑትን አርዕስተ ዜናዎች እናስቀድም። መንግስት ያላለቀውን ጦርነት እንዳለቀ አድርጎ አሸሸገዳሚ ማለቱ ተገቢ አይደለም የሚሉ ጠንካራ ትችቶች እየተሰነዘሩ ይገኛሉ። መንግስት ሰራዊቱን ባለህበት ቁም ስላለ ህወሓቶች ጦርነት አያቆሙም፣ መንግስት ህዝብን ሲያዘናጋ ህወሓቶች ሙሉ ሰዓታቸውን የጦርነት ቅስቀሳ ላይ እያዋሉ ነው ተብሏል። ከዚህ ጋር በተያያዘ መንግስት ላይ የተሰነዘረውን ጠንከር ያለ ትችት በዝርዝር የምንመለከት ይሆናል። በሌላ በኩል ጦርነቱ አልቋል የሚሉ ሰዎች ጦርነት ማለት ለእነርሱ ምን ማለት እንደሆነ ግራ ያጋባል የሚል ሀሳብም ከወደ አፋር ተሰምቷል። ይህንንም እንነግራችኋለን። ዶክተር ቴዎድሮስ አድሃኖምን በተመለከተ ከዓለም ጤና ድርጅት አዲስ ነገር ተሰምቷል። ዶክተር ቴዎድሮስ አድሃኖምን አስመልክቶ ከዓለም ጤና ድርጅት የተሰማው አዲስ ጉዳይ ምንድን ነው የሚለውን በዜናችን አካተናል። በሌሎች መረጃዎቻችን ደግሞ ኢትዮጵያ በአፍሪካ ዋንጫ ባሳየችው ደካማ አቋም ምክንያት ይቅርታ መጠየቁ፣ ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል በድርቅ ከተጎዱ ወገኖች ጋር ያደረጉት ውይይት፣ እንዲሁም ሌሎች በዝርዝር የምንመለከታቸውን ጉዳዮች ወደ እናንተ እናደርሳለን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ኢትዮጵያ በአፍሪካ ዋንጫ ባሳየችው ደካማ አቋም የኢትዮጵያ እግር ኳስ ፌዴሬሽን ይቅርታ ጠየቀ። በመሰረተችው መድረክ ያልተሳካላትና ከዓመታት በኋላ ዳግም ወደ አፍሪካ ዋንጫ የተመለሰችው ሀገራችን በመድረኩ ላይ ብትቀርብም ሳይሳካላት ቀርቷል። አረንጓዴ ቢጫ ቀዩን ታላቅ ሰንደቅ ወክለው ካሜሩን የደረሱት ዋሊያዎቹ ውጤቱ ባልጠበቁት መንገድ ሆኖ በጊዜ ከአፍሪካ ዋንጫ ተሰናብተዋል። የብሔራዊ ቡድኑን የአፍሪካ ዋንጫ ተሳትፎና ውጤትን አስመልክቶ የብሔራዊ ቡድኑ አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት ኃላፊ አቶ ባህሩ ጥላሁን መግለጫ ሰጥተዋል። አቶ ባህሩ ጥላሁን በመግለጫቸው የፌዴሬሽኑ እቅድ ከምድብ ማለፍ እንደነበረ ገልጸዋል። የመሳካት ባለመቻሉም የኢትዮጵያን ሕዝብ ይቅርታ ጠይቀዋል። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ የተጫዋቾች በኮሮና ቫይረስ መጠቃትና ከኬፕ ቨርዲ ጋር በነበረው ጨዋታ የተከላካዩ ያሬድ ባዬ በቀይ መውጣት የታሰበው ውጤት እንዳይመጣ ዋና ምክንያት አድርገው ጠቅሰዋል። ብሔራዊ ቡድኑ ከውድድሩ በፊት በርከት ያሉ የወዳጅነት ጨዋታዎችን ለማድረግ አቅዶ እንዳልተሳካለትም አንስተዋል። ይህም ለውጤቱ አሉታዊ ተጽዕኖ አሳድሯል ብለዋል። ብሔራዊ ቡድኑ የተገኙትን የግብ ዕድሎች በመጠቀም በኩልም ክፍተት እንደነበረበት የተናገሩት አሰልጣኝ ውበቱ ይህ ደግሞ ከተጫዋቾች የልምድ ማነስ የመጣ ነው ብለዋል። የአፍሪካ ዋንጫ መስራቿ ኢትዮጵያ ከካሜሩኑ ድግስ በጊዜ ተሰናብታ ሌላ የአፍሪካ ዋንጫ እንድትጠብቅ ተገዳለች። የእንጦጦ ፓርክ የመኪና ማቆሚያ ግንባታ ስራ መጠናቀቁ ተገልጿል። የአዲስ አበባ ከተማ መንገዶች ባለስልጣን በቅርቡ ስራ የጀመረው የእንጦጦ ፓርክ የመኪና ማቆሚያ ግንባታ ስራ ሙሉ በሙሉ ተጠናቆ ለአገልግሎት ክፍት መሆኑን አሳውቋል። ይህ ፕሮጀክት በአጠቃላይ ሶስት የመኪና ማቆሚያ ግንባታዎችን የያዘ ሲሆን ሁለቱ በእንጦጦ ፓርክ ዋና መግቢያ በር እንዲሁም ሶስተኛው በሱሉልታ መግቢያ በር በኩል የተገነቡ ናቸው ተብሏል። እነዚህ የመኪና ማቆሚያዎች 14063 ሜትር ስኩዌር ስፋት ያላቸው እንደሆነና በአንድ ጊዜ 450 መኪኖችንም ማቆም የሚችሉ እንደሆኑ ነው የተጠቀሰው። የፌዴራል መንግስት በሶማሌ ክልል በድርቅ የተጎዱ ሰዎችንና እንስሳትን በመመገብ ላይ ትኩረት ሰጥቶ ይሰራል ብለዋል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ይህንን ያሉት ከሶማሌ ክልል ፕሬዚዳንት አቶ ሙስጠፊ መሐመድና ከሌሎች የፌዴራልና ክልል ባለስልጣናት ጋር በመሆን በተለያዩ የፋፈን አካባቢዎች በድርቁ የተጎዱ ዜጎችን በጎበኙበት ወቅት ነው። ጠቅላይ ሚኒስትሩ መንግስት በድርቅ የተጎዳውን የክልሉን ህብረተሰብ ለመታደግ ይሰራል ያሉ ሲሆን በክልሉ መንግስት የታቀዱ ስራዎችን መሰረት በማድረግም የውሃ ማጓጓዝ ወይንም አቅርቦት እንዲሁም ሰዎች ና እንስሳትን መመገብ ላይ ትኩረት ተሰጥቶ ይሰራል ብለዋል። ጠቅላይ ሚኒስትሩ በጉብኝታቸው ወቅት ከማህበረሰቡ ጋር የተወያዩ ሲሆን በድርቁ አደጋ ምክንያት ህይወታቸው ያለፈ በርካታ እንስሳትንም ለመመልከት ችለዋል። በሶማሌ ክልል ተጠባቂ የነበረው ዝናብ በመቅረቱ የተነሳ በርካታ ህዝብ ለድርቅ የተጋለጠ ሲሆን ብዙ የቤት እንስሳትም ህይወታቸው እያለፈ ይገኛል። የድርቁ አደጋ ከቤት እንስሳት አልፎ ከርከሮና አምበር አይሌ የመሳሰሉ ብርቅዬ የዱር እንስሳትንም እየገደለ ይገኛል ነው የተባለው። የዓለም ጤና ድርጅት ቦርድ ዶክተር ቴዎድሮስ አድሃኖምን በድጋሚ እጩ አድርጎ አቀረበ። ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅትን እንዲመሩ በድጋሚ እጩ ሆነው ቀርበዋል። ዶክተር ቴዎድሮስ በራሱ በዓለም ጤና ድርጅት ቦርድ ነው በድጋሚ እጩ ሆነው የቀረቡት። ይህም በመጪው ወርሃ ግንቦት 2022 ለሚካሄደው የዋና ዳይሬክተርነት ምርጫ በብቸኝነት የቀረቡ እጩ ያደርጋቸዋል። ዶክተር ቴዎድሮስ ምርጫውን አሸንፈው ድርጅቱን በድጋሚ በዋና ዳይሬክተርነት የመምራታቸው እድል ሰፊ ስለመሆኑ ይነገራል። ጀርመንን የመሳሰሉ ሀገራት ለዋና ዳይሬክተሩ ድጋፍ
ድጋፋቸው እንደሚሰጡ ካሁን ቀደም ማስተዋወቃቸው ይታወሳል። ኢትዮጵያ ዶክተር ቴዎድሮስ ከተጣለባቸው ኃላፊነት ውጪ በሽብርተኝነት ለተፈረጀው ህወሓት ያደላ የፖለቲካ ውግንና አሳይቷል የሚል ክስና የይመርመርልኝ ጥያቄ ለቦርዱ ማቅረቡ አይዘነጋም። ሆኖም ቦርዱ በመንግስት የቀረበውን ይህን ጥያቄ አሁን ሊመለከት እንደማይችል ትላንት አሳውቋል። ይህንን ባሳወቀ በማግስቱም ዶክተር ቴዎድሮስን በድጋሚ እጩ አድርጎ አቅርቧል። የቦርዱ ሊቀመንበር ፓትሪክ አሞጽ በትላንትናው ዕለት ይህንኑ የዋና ዳይሬክተሩን ምርጫ አስመልክቶ በተካሄደው ስብሰባ ይህ እጅግ ውስብስብና ፖለቲካዊ መልክ ያለውና ከኮሚቴው የአሰራር ሂደት ውጭ የሆነም ጉዳይ ነው ማለታቸው አይዘነጋም። ከቦርዱ 34 አባላት አንዳቸውም ይህንን አባባል አልተቃወሙትም። በአፋር ክልል ከፍተኛ ቁጥር ያላቸው ሚሊሻዎች እየተመረቁ እንደሆነ ተገልጿል። የአፋር ክልል በአሁኑ ወቅት ከህወሓት ጋር ከፍተኛ የሆነ ጦርነት እያደረገ እንደሆነ አይዘነጋም። በዛሬው ዕለትም ከፍተኛ ቁጥር ያለው የሚሊሻ ምልምል አናብስቶች ከኤልያደር ወታደራዊ ማሰልጠኛ መመረቃቸውን የአፋር አክቲቪስቱ አህመድ ሀቢብ አልዛርቃዊ አስነብቧል። የፌዴራል መንግስቱ የመጀመሪያው ምዕራፍ አልቋል በሚል መዘናጋትን እያሳየበት በሚገኘው በዚህ ጦርነት ላይ የአፋር ተዋጊዎች ከአሸባሪው ህወሓት የሚሰነዝርባቸውን ጥቃት ለመመከት ከፍተኛ መስዋዕትነትን እየከፈሉ ይገኛሉ። ምንም እንኳን ጦርነቱ በአፋርና በአማራ ክልሎች ቀጥሎ ያለ ቢሆንም የፌዴራል መንግስቱ ግን ለጦርነቱ ያሳየው ቸልተኝነት እያነጋገረ ይገኛል። በአፋር ክልልም ያለው ችግር በክልሉ አቅም ሊፈታ የማይችል በመሆኑ የፌዴራል መንግስቱ ትኩረት ሊሰጠው እንደሚገባ ክልሉ ማሳሰቡ አይዘነጋም። በዛሬው ዕለትም ከፍተኛ ቁጥር ያለው የአፋር የሚሊሻ ምልምል ከኤልያደር ወታደራዊ ማሰልጠኛ ተመርቋል ተብሏል። የአሜሪካ የአፍሪካ ቀንድ መልእክተኛ ወደ ካይሮ አቀኑ ተባለ። ኬንያ የነበሩት የአሜሪካ የአፍሪካ ቀንድ መልእክተኛ ወደ ካይሮ ማቅናታቸው ተዘግቧል። በኬንያ ከፕሬዝዳንት ኡሁሩ ኬንያታ ጋር በኢትዮጵያ ጉዳይ የተወያዩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ ግብጽ ካይሮ ማቅናታቸው ታውቋል። ሳተርፊልድ በካይሮ የሀገሪቱ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ አቀባበል እንዳደረጉላቸው የግብጽ የውጭ ጉዳይ መስሪያ ቤት አመልክቷል። የትግሬ ወራሪ ቡድን አሁንም ሙሉ ሰዓቱን የጦርነት ቀስቀሳ ላይ እያዋለ ነው ተባለ። የትግሬ ወራሪ ቡድን ዜናው ሁሉ የወረራ ነው፣ ለአብነቱም የዛሬውን ትግረኛ ዜና ከትግራይ ቴሌቪዥን እንመልከት ሲል የማህበረሰብ አንቂው ጌታቸው ሽፈራው በማህበራዊ ትስስር ገጹ ላይ ተከታዩን ሀሳብ አስፍሯል። ጌታቸው ከትግራይ ቴሌቪዥን የጦርነት ቀስቀሳ ዜናዎች መካከል ሲልም በቅድሚያ ያስቀመጠው ፋሽስቶች አሁንም የትግራይን ህዝብ በከበባ ከምድረ ገጽ ለማጥፋት የጀመሩትን እንደሚቀጥሉበት ስላረጋገጡ የትግራይ ህዝብ ህልውናውን ለማረጋገጥ ያለው ብቸኛ አማራጭ ትግልና ትግል ብቻ መሆኑን ተገንዝቦ ትግሉን እንዲቀላቀል የትግራይ ኮሚኒኬሽን ቢሮ ባወጣው ሳምንታዊ መግለጫ አስታወቀ የሚለው ነው። በሌላ በኩል ደግሞ ጠላትን ሙሉ ለሙሉ ለማጥፋት ያለንን ብቃትና ፍላጎት አሁንም እንዳለ ነው። የጠላት አፍንጫ ስር ደርሰን ስንመለስ ለሰላም ብለን እንጂ በማንኛውም ሰዓት ጠላትን ማንበርከክ አይሳነንም ሲሉ ግንባር የሚገኙ የትግራይ ሰራዊት አባላት አስታወቁ የሚለውም ሌላኛው ለጦርነት ቅስቀሳ እየተጠቀሙበት ያለው ዜና መሆኑን ጌታቸው አስነብቧል። በፋሽስቱ የአብይ ሰራዊት መደፈር እንደደረሰባቸው የጣንቋ አርበገሌ ሴቶች ያስታወቁ የትግራይ ሰራዊት አካባቢውን በመቆጣጠሩ ደግሞ እንደተካሱ ገልጸዋል የሚለውም በዚሁ በትግራይ ቴሌቪዥን የተሰራጨ ዜና እንደሆነ ተገልጿል። በፋሽስቶቹ እቀባ ምክንያት በመድኃኒት እጥረት እየሞቱ መሆናቸውን ተፈናቃዮች ተናገሩ። በፋሽስቶቹ እቀባ ምክንያት በርካታ የፍሬ ወይኒ ከተማ ነዋሪዎች መዳን በሚችሉ በሽታዎች እየተሰቃዩ እንደሚገኙም ተናገሩ የሚሉት ከዜናዎቹ የሚካተቱ ናቸው። በፋሽስቶቹ ጦርነት ምክንያት ተፈናቅለው የቆዩት ትግሬዎች በመጠለያዎቻቸው ምግብ በማጣታቸው ወደ መኖሪያቸው እየተመለሱ ነው። ተመላሾቹ ችግራቸውን በቤታቸው ሆነው ለማለፍ እንደሚፈልጉና የዓለም ማህበረሰብም ቶሎ ሊደርስልን ይገባል ብለዋል የሚለውም የትግራይ ወራሪ ቡድን ለጦርነት ቀስቀሳው ከሚጠቀምባቸው ዜናዎች መካከል ናቸው ሲል ጌታቸው ሽፈራው አስነብቧል። አሜሪካ በኢትዮጵያ ግጭት እጃቸውን ያስገቡ አካላትን እርምጃ ልትወስድ ይገባል ተባለ። ከዚህ በተጨማሪም አሜሪካ ተጨባጭ የሆነ መፍትሄ እንድታመጣ መስራት አለባት ሲል ኢትዮጵያ ኢንሳይት ዘግቧል። ለአብነትም በሴኔቱ አባላት ብሪጅ ጀራርድ የተባሉት ሁለት ሰዎች አሜሪካ ባይደንና ምዕራባውያን ጦርነቱን እያጋነኑት ነው፣ ምንም አይነት ተጽዕኖ የማያመጣ ሆኖ ሳለ ትልልቅ ጉዳዮችን ዘንግቶ ኢትዮጵያ ላይ ሆነዋል ሲሉ ለአብይና ኢሳያስ ደግፈው ተሟግተዋል የሚለውም እንዲሁ የተጠቀሰ ነው። በስተመጨረሻም የትግሬ ወራሪ ቡድን ለሐሰት ለመቀስቀሻነት ተጠቅሞታል በሚል ጌታቸው ያጋራው ዜና በአብይ ቡድን ለ444 ቀናት ታፍኖ ያለው የትግራይ ሕዝብ ከአፈናው እንዳይወጣ የተደረገው ዓለም አቀፉ ማህበረሰብ ዝምታን በመምረጡ ነው ተባለ የሚል ነው።
ዜናዎቹ በሙሉ በሐሰት ለመቀስቀሻነት የሚጠቀሙባቸው እንጂ እውነተኛ ዜናዎች እንዳልሆኑ ጌታቸው ሽፈራው ያጋራ ሲሆን፣ ስለሆነም አንተ ስታዘናጋ የትግሬ ወራሪ ቡድን ሙሉ ሰዓቱን የጦርነት ቅስቀሳ ላይ እያዋለ ነው ሲል የማህበረሰብ አንቂው ማሳሰቢያ ያዘል መልእክቱን አጋርቷል። አንተ ሰላም ፈላጊ ነኝ ብትል እነሱ አይተውህም። ጦርነት ለእነሱ እንደ ቡድን ለመቆየት የያዙት የመጨረሻው አማራጭ ነውም ብሏል። አንተ ሰራዊቱን ባለህበት ቁም ስላልክ እነሱ ጦርነት አያቆሙም። አንተ ለትግራይ ህዝብ የእፎይታ ጊዜ ወዘተ ስላልክ እነሱ ለትግራይ ህዝብ እፎይታ አይሰጡትም ሲልም መንግስት ላይ ጠንከር ያለ ወቀሳን ሰንዝሯል። በየቀበሌው 3-3 አሰልጣኝ መድበው በግዳጅ በገፍ እያሰለጠኑ ይገኛሉ። አንተ ስትዘናጋ እነሱ ቀን ከሌት ሀገር ለማጥፋት እየሰሩ ነው ብሏል ጌታቸው ሽፈራው። ጦርነቱ ተጠናቋል የሚሉ ሰዎች ለጦርነት ያላቸው አመለካከት ግራ የሚያጋባ እንደሆነ ተገለጸ። አሁን ያለው ተጨባጭ ሁኔታ የሚያሳየው ጦርነት አልቋል የሚያስብል እንዳልሆነ ተነግሯል። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ከዶችቬሌ አማርኛ ጋር በነበራቸው ቆይታ በመሀል ሀገር ጦርነቱ አልቋል በሚል አሸሸ ገዳሚ መኖሩን ገልጸው፣ እውነታው ግን የአፋርና የአማራ ህዝብ አሁንም መጠነ ሰፊ ወረራ እየተካሄደበት ነው ሲሉ ተናግረዋል። ስለሆነም ጦርነቱ አልቋል የሚሉ ሰዎች ለእነርሱ ጦርነት ማለት ምን ትርጉም እንዳለው ግር የሚያሰኝ ነው ብለዋል አቶ ሙሳ። የአፋር ህዝብ ፓርቲ ሊቀመንበሩ አክለውም አሁን ያለው ነባራዊ ሁኔታ እጅግ በጣም ከባድ እንደሆነና በኢትዮጵያ ጦርነቱ መቀጠሉን ገልጸው፣ በተለይ ደግሞ በአፋር ሰሜናዊ ዞን ላይ የሚገኙ 8ቱም ወረዳዎች አስጊ በሆነ ሁኔታ ጦርነት እየተካሄደባቸው ነው ብለዋል። በሌላ በኩል አቶ ሙሳ በዚህ ቆይታቸው ስለ ብሔራዊ መግባባት ሀሳባቸውን ሰጥተዋል። ብሔራዊ መግባባት መሰረታዊ የሆነና ማንኛውም ኢትዮጵያዊ ሊያምንበት የሚገባ ጉዳይ ነው ያሉ ሲሆን፣ ኢትዮጵያ አሁን ካለችበት ሀገራዊ ቀውስ ወጥታ ልትሻገር የምትችለው በብሔራዊ ምክክር ወይንም በብሔራዊ መግባባት እንደሆነ ጠቅሰዋል። ከተጠቀምንበት አሁን የምንባላባቸው ትናንሽም ሆኑ ትላልቅ ሀገራዊ ችግሮችን የምንፈታበት ትክክለኛ መሳሪያ ብሔራዊ መግባባት ነው ሲሉ አስረድተዋል። ከብሔራዊ ምክክሩ ጥሩ ውጤት ማግኘት የሚቻለው ግን ገለልተኛ የሆነ ምክንያታዊ በሆነ እውቀትና መርህ የተመራ አካሄድን ስንከተልና ሁሉንም አካላት ያሳተፈ ሲሆን ነው ሲሉም አቶ ሙሳ አክለዋል። ምክክሩ የኢትዮጵያችንን የፖለቲካ ማህበራዊና ኢኮኖሚያዊ ችግሮችን ልንፈታ የምንችልበት ትልቅ መሳሪያ ነው ያሉም ሲሆን፣ ነገር ግን ቀደም ሲሉ የተጠቀሱ መስፈርቶችን በአግባቡ መተግበር አስፈላጊ እንደሆነ አንስተዋል። ዘላቂ ሰላምን፣ ፍትህን፣ ሀገራዊ አንድነትን ከማስከበር አንጻር አለፍ ሲልም የዴሞክራሲ ስርዓትን ከመትከል አንጻር ብሔራዊ መግባባት ትልቅ ሚና እንዳለውም ገልጸዋል። ብሔራዊ ምክክር እንዲደረግ ከሚፈለግባቸው ምክንያቶች አንዱ አብሮ በሰላም ለመኖር ነው ያሉት አቶ ሙሳ፣ ብዙ የተለያዩ አጀንዳዎች አንድ ላይ ቢኖሩም የሰላም ጉዳይ ግን ቅድሚያ የሚሰጠውና ወደ ኢኮኖሚያዊም ሆነ ወደ ማህበራዊ እንዲሁም ወደ ሌሎች ጉዳዮች ከመግባታችን በፊት አስፈላጊ ጉዳይ ነው ብለዋል። ስለሆነም የሰላምን አጀንዳ አግልሎ የሚደረግ ብሔራዊ ምክክር ወይንም ብሔራዊ መግባባት እምብዛም የማይሳካ መሆኑን አሳስበዋል።